አርቲስት አዲስ አለም ጌታነ ብዙዎች እንግዲህ የሚያስታውሷት በፊልሞቿ ነው እንደዚሁም ለትላልቅ ድርጅቶች አምባሳደር በመሆን ማስታወቂያዎችን ትሰራለች በቅርብ ጊዜ እንደዚህ አይነት ስራዎችን በተለይ በማህበራዊ ድረገጻቸው ላይ መልክቶችን ከሚያስተላልፉ አርቲስቶች መሀል ግንባር ቀደምም ሆናለች በአመትም እንግዲህ በሚሊዮን ገንዘቦችን የምታገኝበት አንዱ ስራዋ የማስታወቂያ ስራ ነው ማለት ነው በፊልምም በኩል እንግዲህ መጀመሪያ የታወቀችበት ነው እስካሁንም እየሰራች ትገኛለች ምንም እንኳን እንደ በፊቱ ቶሎ ቶሎ ባትታይም የመጨረሻ ፊልሟ የኦሮመኛ ፊልም ይመስለኛል አንድ በቅርቡ የሰራችው ፊልም በአተዋውኗም ብዙዎች አድናቆትን ይቸሯታል በጣም ጎበዝ እንደሆነች የሚመሰከርላታል አዲስ አለም ይሁንና ግን በግል ህይወቷ ወይንም በፍቅር ህይወቷ ላይ ደግሞ ብዙ መንገራገጮች ይታያሉ ከዚህ በፊት ከጓደኛዋ ጋር ቀርባ የተናገረችውም ነገር ነበረ ከሴት ጓደኛዋ ጋር ማለት ነው ያው ብዙ ሰው እንደሚያሳልፈው እሷም በፍቅር ህይወቷ ላይ ከበድ ያለ ክስተትን አጋጥሟት ነበረ በዚህም ብዙዎች እንግዲህ አስነው አይዞሽ በርቺ ሲሏትም ተመልክተናል በጣም የተጎዳችበትም ጊዜ እንደነበረ እሷ በግልጽ ተናግራለች የፍቅር ህይወቷ በጣም ከባድ እንደነበረና በተለይ ለመጀመሪያ ጊዜም እንደመሆኑ ይህን ነገር ስታሳልፍ እሷ እንደምትናገረው እንግዲህ ባመነችው ወደፊት ትዳር መሰረታለሁ ብላ ካሰበችው ሰው ጋር የነበረው ግንኙነት ባለመቀጠሉ በጣም እንደተጎዳች ስትገልጽ ነበርና በዚህም የተነሳ እንግዲህ በርካታ ቦታዎች ጋር ገዳማትን ጨምሮ ጸበል እየተጠመቀ ጭምር እንግዲህ ስትሄድ እንደነበረ ለዚህም አንዳንድ ጓደኞቿ ብርታት እንደሆኗት እንዳገዟት ከዛ ሙድ ውስጥ ለመውጣት ጊዜ እንደፈጀባትም ጭምር ስትናገር ነበር ያ ብቻ አይደለም እንግዲህ ወደፊትም ወንዶችን ለማመን በጣም እንደምትቸገርና በጣም ከባድ እንደሚሆንባትም ነበረ ስትገልጽ የነበረው ያው እንግዲህ ብዙዎቻችሁ ይሄንን ታውቃላችሁ ብዬ አስባለው እኛም እንግዲህ በዚህ ሙድ ውስጥ እንደሆነች ለበርካታ ጊዜ አይተናታል ከዛ ሙድ ለመውጣት ይመስላል በተለይ በማህበራዊ ድረገጽ ላይ ቲክቶክን ጨምሮ ቀጥታ እየገባች እንግዲህ ከአንዳንድ ጭፈራ ቤቶች ወይም መዝናኛ ቤቶች ጋር ላይቭ እየገባች አንዳንድ አላስፈላጊ የሆኑ ቪዲዮዎችን ስትለቅ ነበረ ምን ያህል ከባድ እንደሆነባትና ከዛ ሙድ ውስጥ ለመውጣት እንግዲህ ምን ያህል ጊዜ እንደፈጀባት ይሄ አንዱ ማሳያ ነው ብዙዎችም እንግዲህ በዚህ ሲተቿትም ተመልክተናል መጠጦችን እየጠጣች በስካሩ ሙድ ውስጥ እያለች ነው ቪዲዮዎችን ስትለቅ የነበረው እና ይሄ ወደፊት ሊጎዳት እንደሚችል ስራዋ ላይ ብቻ ትኩረት ማድረግ እንዳለባት መረጋጋት እንዳለባት ብዙዎች የመክሯት አስታውለናለኛም ልክ ነው ምክንያቱም የሆነ ታይም ላይ እንግዲህ የፍቅር ግንኙነት ፌል ሊያደርግ ይችላል ነገር ግን ደግሞ ህይወት ይቀጥላል ፍቅሩም ሁሉም ነገር ሊኖር የሚችለው መጀመሪያ እሷ ስትኖር ነው እና በእርጋታ መሆን እንዳለበት ብዙዎችም ሲነግሯት ነበረ ለጥቂት ጊዜያቶች እንግዲህ ከእንደዚህ አይነት ሁኔታዎች ተረጋግታ ወይንም ደግሞ ጊዜ ወስዳ ቆይታ ተመልክተናታል ይሁንና ከሰሞኑ ግን ሌላው ፎቶ ይህ የምትመለከቱት ፎቶ ቪዲዮውን እንግዲህ ኮፒራይት ስላለው ነው ያለቀኩት ምናልባት ሌላ ሚዲያ ላይ ሊሆን ይችላል ከአንድ ወንድ ጋር እየተሳሳሙ የተለቀቀ ቪዲዮ አለ እንግዲህ ይሄ በአንድ በኩል መልካም ነው ጥሩ ነገር ነው ምክንያቱም ህይወት ቀደም ሲል እንዳልኳችሁ ህይወት ይቀጥላልና ያው አስባበት ተረጋግታ የወሰነችው ውሳኔ ከሆነ ልቧን ለፍቅር ዝግጁ አድርጋ አዲስ ህይወት መጀመሯ ደስ የሚል ሁላችንም ደስ ሊለን የሚገባ መልካም ስራ ነው ማለት እንችላለን ነገር ግን ደግሞ ምናልባት ቪዲዮ ከዚህ በፊት የነበረው ግንኙነቷ ከሆነ አላቅም እኔ ልጁን አላቀው ምናልባት እንግዲህ ከዚህ በፊት የነበረው ደግሞ ከሆነ አላቅም ይሄ እንግዲህ አሁን ላይ አንዳንድ እንደዚህ ቆይተው የሚወጡ ቪዲዮዎች አሉና እንደዛ ከሆነ እርግጠኛ አደለውም ነገር ግን ብዙዎች እያሉት ያሉት ምናልባት እኔ ልጁንም ስለማላቀው ነው የምታውቁት ካላችሁ በኮሜንት ልታሳውቁ ትችላላችሁ አዲስ ነው እያሉ ነውና እና እንኳን ደሳለሽ እንኳን ለዚህ አበቃሽ የሚል መልእክቶችን ነው እየተመለከትኩ ያለሁት ስለዚህ እንግዲህ አዲስ ከሆነ በጣም ደስ ይላል በርቱ ህይወት ይቀጥላል ለማለት እኛ ግን ደግሞ አንዳንድ ጠንከር ያሉ አስተያየቶችን በዚህ በቪዲዮ ስር እኔ ከወሰርኩት ቪዲዮ ስር ስመለከት ነበረ የሚጠቅም ነገ ላይ ትልቅ መልስ ሊሆናት የሚችሉንም የሚጠቅማት ነገርን ሰዎች አንዳንድ ጥሩ ሰዎች በኮሜንት መልኩ ሲያስቀምጡ ወይንም ሲጽፉ ተመልክቻለሁ ምንድን ነው እንግዲህ ብዙ ጊዜ ወደ ሶሻል ሚዲያ የግል ህይወታችንን ይዘን ስንመጣ የሆነች ስህተት ስትኖር የመባባስና ከባድ ሊሆንብን ይችላል ምክንያቱም ሰው እንደ ራሳችን ሆኖ አይደለም ነገሮችን የሚረዳውና ችግሮች በሚፈጠሩ ሰዓት ለሰዎች ለማስረዳት ስንጥር ወይም ስንሞክር የትናንቱን ነገር ነው ሊያስታውሱን የሚችሉት እና ይሄ ምናልባት ስኬታማ የሆኑ ሰዎችን በትዳር ህይወታቸው ቀደም ሲል ያሉትን በተለይ እንግዲህ ከዚህ አሁን ላይ ካለው ጄኔሬሽን በፊት ያሉትን ብንመለከት ብዙዎች ዘፋኞች ሊሆኑ ይችላሉ ወይም ሌላ ሙያ ውስጥ ያሉ ሰዎች ብዙ ጊዜ የግል ህይወታቸውን ወይንም የፍቅር ህይወታቸውን ወደ ሚዲያ ላይ ይዘው አይወጡም ልክ ነው ጊዜው አሁን ላይ ያመጣው ቴክኖሎጂ ሊሆን ይችላል ብዙ በስልካችን እጃችን ላይ ባለው ስልካችን እንግዲህ ብዙ መረጃዎችን ልናደርስ እንችላለን ከዚህ በፊት የነበረው ያንን እድል ባለማግኘቱ ነው ልንል እንችል ይሆናል ነገር ግን ይሄ ብዙ ጊዜ ስኬታማ ሆኖ አንመለከተውም እና የግል ህይወታችንን ለራሳችን ይዘን ደስታችንንም ሀዘናችንንም ለራሳችን ብንይዘው መልካም ነው ምክንያቱም በፎቶዎች አስፈላጊ ከሆነም ምናልባት መጋባታቸውን በፍቅር ውስጥ እንዳሉ መናገራቸውን በፎቶዎች ብቻ መግለጽ ይቻላል የሚል መልእክቶችን ስላየው ነው ይሄ እንግዲህ ለእሷ ለበኋላ ህይወቷ ሊጠቅማት ይችላል ምክንያቱም የትኛውም ሰው የትኛውም አፍቃሪ ቢሆን ግጭትን አይፈጥርም ነገ ሊጋጩ አይችልም ማለት ዘበት ነው ስለዚህ ግጭቶች በሚነሱ ጊዜ ወይም አለመግባባቶች በሚፈጠሩ ጊዜ ደግሞ እነዚህ ፎቶዎች እነዚህ ቪዲዮዎች ይረብሻሉና ድጋሚ ለማጥፋት ወይንም ደግሞ ማስተባበያ ለመስጠት ነው ጥረት የምናደርገው በዛ ሰዓትና ስለዚህ ያን ነገር ሊያባብሰው ይችላል እና ደግሞ ያው ብዙዎችም በተለይ በእኛ ሀገር ባህል እንደሚባለው ሰዋፍ መግባቱ መልካም አይደለም የሚባለው ይቀላል ነገር አይደለምና። እንደዛ ባይሆን ጥሩ ነው ለማለት እንወዳለን ከዛ ውጪ በተለያዩ ፕሮግራሞች ላይ ወይንም ደግሞ አንዳንድ ዝግጅቶችን ሲያከብሩ ሊፖስቱ ፎቶም ቪዲዮም ሊለቁ ይችላሉ ይሄ ብዙም ችግር ላይኖረው ይችላል ነገር ግን ደግሞ እንደዚህ ትንሽ ወጣ ያሉ ረዘም ያሉ ይሄ መሳሳሞች መላፋቶች ምናም እንደዚህ አይነት ለጊዜው እነሱ የሚያሳልፉት ነገር ደስ ሊል ይችላል እኛ ጋር ደግሞ ሲመጡ ብዙም ትርጉም ላይኖራቸው ይችላል ይሄም እንደውም ሊያስተችም ይችላል እና አንዳንድ ጊዜ መጥፎ ባህሪ ነው ለማለት ወይም ደግሞ እሷ እንደዚህ ነች የሚል ስምም ሊያስከትል ስለሚችል ይሄ ላይጠቅም ይችላል እንላለን በተረፈ ይመችሽ ሰላም የፍቅር ያደርግላችሁ ግንኙነታችሁ ለማለት ወዳለው መልካም ቆይታ